ፈትል እንደ ሸማኔ ድር በእንዝርት ሲሾር ከርሞ በባተሌ መዳፍ ፈትል ተስለምልሞ ወርቋል ከደጃፉ ዳግም ነፍስ ሊዘራ አላፍ ሆኖ ሊደምቅ ዳግም ሊያንሰራራ። ይህ ነው ያንተና የኔ ያጌጥንበት ኩታ የደረብነው ጃኖ ደምቀን በእስክስታ። ልክ እንደ ጥለቱ ሺህ ነው ቀለማቱ ከደዋሪው መዳፍ ገብቶ ማንነቱ ተበታትኗል ዛሬ ተመዞ እየወጣ ሳይቋጭ ጥለቱ። ብቻውን ላይደምቅ አንድ ቀለም ጎልቶ ላያብር አንድ ድር ተነጣጥሎ ሸሽቶ የሸማኔው ጥበብ ከአባት የወረሰው ድር እየገመደ ቀለም አሰባጥሮ ፈትል ያዋደደ ልቃቂቱን ለቅማ በቀሰም ያኖረች ያች ምስኪን ባተሌ ሳይበጠስ ድሩ እንዝርቷን ያሾረች የታሪክ ምሳሌ። ምን ይበሉ ዛሬ አልደምቅ ሲላቸው የጥበቡ ኩታ ለየቅል ሲመዘዝ መጥቶ ከአንድ ቦታ። ጥበብ ረከሰ ጠቢብም ተዋርዶ ከነፍስ ቋንቋ ይልቅ የዘር እሳት ነዶ። ሳናዜም በአንድ ድምፅ ቋንቋችን ተፋልሶ ሳንደምቅ በአንድ ጥለት ማንነት ተለብሶ። ይልቅ ሸማኔ ወይ ጥበብን አዋርደው እየተዛነፉ በስብጥር ውበት አብረው ካልተሰፉ ታዲያ የቱ ጋር ነው ከአባት የወረስከው የአገር መሰረቱ? በአንድነት የሚያደምቀው የሸማ ውበቱ። ስሚኝ እናት ዓለም በእንዝርትሽ ብርታት በአገር ጥበብ ሞልቶ ምን ነው ለክፉ ቀን ጥበብሽ ወየበ ጻዳው ጠልሽቶ። ፍንጣቂ ጸዳል ከትውፊትሽ ጠፍቶ ጥንት ያኖረሽ ቅመም በአንድነት አረግ የኖረው ተጋምዶ። ዛሬ ድር መዛዢ ሞልቶ ቁጭት ፈቺ የጥበብ ቤትሽን ንዶ። እስቲ እንመለስ ከሸማኔው መንደር ካዘመመው ጎጆ ጥጥ ፈታዋ ደጃፍ ደብረ ቀለም አለ ተሰባጥሮ ያለ ሚሊዮን ያሰረ ለትውልድ የሚተርፍ በአንድነት የሚያደምቅ ልዩነት አጥብቦ ኩታ ድሬ የሚያለብስ የሸማኔውን ቤት ጥበብ ያዛመደ ጎጆውን እንቀልስ። ይበቃል ማንነት ይግዘፍና አንድነት እንደርብ ጥበቡን ከባልቴቷ መዳፍ ከያዘችው ፈትል ጻዳ ይፈንጥቅ እኛ አንድ ስንሆን።